تملسن سنملس دغمو ود قطاي ود فصامي وازيمه يالفو امست وداداريوچ نمان ناتشو زاري يميسنابتون ሁለት ተወዳዳሪዎች ደግሞ እነማን ናቸው የሚለውን አጠቃላይ ድምር ውጤት ይዘን መጣናል። ከዛ በፊት ግን እንደ ሁሉ ጊዜውም አቦጊዳ ፋሽን ዲዛይነር ህይወት ጋሻው ዳኞቻችንን እኛ አስተዋቂዎችን የኮኮ ባንድ አባላትንም ማሳመራልናለች ከልብና መሰግናለን እንላለን። ቦሌ ዋርካ ታወር ሁለተኛ ፎቅ ላይ ትገኛለች እና መሰግናለን። ከፍተኛ ነጥብ አምጥተው ወደ ፍጻሜ ዋዜማ ያለፉት ተወዳዳሪዎቻችንን ነጥብ እናሳውቃለን። ያው ተወዳዳሪዎቻችን በመጀመሪያው ዙር ላይ ስራዎቻቸውን ሲያቀርቡ ዳኞች የሰጡትን ነጥብና ስቴት ተመልካቾቻችን ሰምታችኋል። ስለዚህ ሁለተኛው ዙር ላይ ባቀረቡት ስራ የተሰጣቸውን ነጥብ በመግለጽ እንጀምራለን ማለት ነው። በሁለተኛው ዙር ላይ በቀረበው ስራ ብሩክ 9900 ብሌን 9700 አቤል 9800 ሰጥተዋል። በዚህ መሰረት የዳኞቻችን የሁለቱም ዙር አጠቃላይ ድምር ውጤት 59400 ሲሆን እናንተ ተመልካቾቻችን በ82 በላካችሁት የኤስኤምኤስ ድምጽ 20 በመቶ ጋር አንድ ላይ ተሰልቶ 59604 በማምጣት በግማሽ ፍጻሜው ከመናገኛቸው ተወዳዳሪዎች መካከል ሄኖክ ብርሃኑ መሆኑን አረጋግጧል። እንኳን ደስ አለ። ወደ ሌላ ተወዳዳሪ ስናልፍ ደግሞ በሁለተኛው ዙር ላይ በቀረበው ስራ ብሩክ 9600 ብሌን 9500 አቤል 9800 ሰጥተዋል። በዚህ መሰረት የዳኞቻችን የሁለቱም ዙር አጠቃላይ ድምር ውጤት 58900 ሲሆን እናንተ ተመልካቾቻችን በ8222 የላካችሁት ኤስኤምኤስ ድምጽ 20 በመቶ 483 ነው። ከዳኞች ነጥብ ጋር አንድ ላይ ተሰልቶ ደግሞ 59383 በማምጣት መቅደስ ዘውዱ የዛሬ ሳምንት ከመናገኛቸው መካከል መሆኗን አረጋግጣለች። ወደ ፍጻሜ ዋዜማ ያለፉ ሌሎች ተወዳዳሪዎቻችን በሁለተኛው ዙር ዳኞቻችን ነጥብ አልተናገሩበት። ብሩክ 9800 ብሌን 9950 አቤል 9700 ነጥብ ሰጥተዋል። እናንተ ወደ ተመልካቾቻችን 20 በመቶ 198 ነው። በአጠቃላይ ከዳኞቻችን ከሁለቱም ዙር ነጥብ ጋር ሲደመር 59298 በማምጣት ወደ ቀጣይ ዙር ያለፈው ባለፈው ሳምንት ያልነበረው ኃይለ ኢየሱስ እሸቱ ነው። እንኳን ደስ አለ ብለናል። ሌላው ወደ ቀጣይ ዙር ያለፈው ተወዳዳሪ በሁለተኛው ዙር ብሩክ 9900 ብሌን 9800 አቤል 9900 ነጥብ ሰጥተዋል። የእናንተ ውድ ተመልካቾቻችን 20 በመቶ 155 ነው። በአጠቃላይ ከዳኞቻችን የሁለቱም ዙር ነጥብ ጋር ሲደመር 59105 በማምጣት ወደ ፍጻሜ ዋዜማ ያለፈው ኪሮቤል ጌታቸው ነው። እንኳን ደስ አለ። ዛኒል እንደ አብረን ዛር ዘጠኝሺ እሺ እንዴት ናችሁ? ዛሬ ምራት ብቻዋን ወይ እኔ ብቻዬን አይደለም በጋራ ነው የመጣ ነው። ማhall ማhall ላይ ብታስገቡን ደስ ይለናል። እሺ የምናደርገው ስለዚህ ከሶስቱ አንድ ሰው ነው ወደ ቀጣይ ዙር የሚያልፈው፣ ሁለት ሰው ይሰናበታል። ስለዚህ ምራት የመጀመሪያ አንድ ተሰናባችሁን ታሳውቀናችሁ። እሺ በሁለተኛው ዙር ላይ በቀረበው ወይም ባቀረበው ስራ ብሩክ 9400 ብሌን 9500 አቤል 9400 ውጤት ሰጥቷል። በዚህ መሰረት የዳኞቻችን የሁለቱም ዙር አጠቃላይ ድምር ውጤት 57450 ነው። እናንተ ተመልካቾቻችን በ8222 በላካችሁት የኤስኤምኤስ ድምጽ 20 በመቶ ጋር አንድ ላይ ተሰልቶ 57813 መጥቷል። ይህንን ውጤት ያመጣ ተወዳዳሪ ፖስታ ድሬ ላይ ነው የሚገኘው። ሁሌም ፋና ደግሞ በሄደበት ሁሉ አብሮት እንዳለና ከ9000 ብር ጋር ተሰናብቷል ማለት ነው። የመጣው ውጤት 57813 ነው። ይህንን ውጤት በማምጣት በ15ኛ ምዕራፍ 7ኛ ሳምንት ላይ ከሚሰናበቱት ሁለት ተወዳዳሪዎች መካከል አንዱ የሆነው የአብስራ ገዛኸኝ ነው። እሺ ትንሽ ትቆያለህ? ቀጣይ ተሰናባች እናሳውቃለን። ሄኖክና ማድን ይቀራሉ። ከሁለቱ አንድ ተወዳዳሪ
ይሰናበታል ዳኞቻችን ነጥባል ተናገሩበት በሁለተኛው ዙር ብሩክ 9500 ብሌን 9600 አቤል 9400 ነጥብ ሰጥቷል እናንተ ውድ ተመልካቾቻችን 20 በመቶ 170 ነው ከሁለቱም ዙር የዳኞች ነጥብ ጋር ሲደመር 57920 በማምጣት የተሰናበተው በተመሳሳይ ከ9000 ብር ሽልማት ጋር የዛሬው ተሰናባች ሁለተኛው ተሰናባች ማለት ነው ማድን በላይ ነው ማድን በላይ ተሰናብቷል ሄኖክ ኃይለ ኢየሱስ ወደ ፍጻሜው ዋዜማ አልፏል በአጠቃላይ 59092 ነጥብ አምጥቷል በሁለተኛው ዙር ብሩክ 9650 ብሌን 9700 አቤል 9750 ነጥብ ሰጥተውሃል መልካም ሳምንት ይሁንልህ እሺ ያብስራን ለናግራ እሺ ያው በየሳምንቱ የዛሬ ሳምንት ያቀረበው ስራ በጣም ትዝ ይለኛል ልብሱ ያቀረበበት መንገድ ተወናው የተለየ እንደነበረ በዳኞችም እንዲሁ አስተያየት ሲሰጥ ነበርና እንደውም 10000 እንዳገኘ ትዝ ይለኛል በሁለተኛው ዙር ላይ ባቀረበው ስራና የፋናል አምሎት ውድድር የለት አቀራረብ የለት ፐርፎርማንስ እንደሆነ ይታወቃል እስካሁን የነበረው ጉዞ ምን ይመስላል የሚለውን የሚያመሰግነውም የረዳው ሰዎች ካሉ በዛው ማንሳት ይችላል እሺ ሁላችሁንም አመሰግናለሁ እዚህ እንድደርስ ያደረገችኝ ሳሪ ተመረጥና ቲም በጣም አመሰግናለሁ በተረፈ ዳኞች እናንተ ፊት ቀርቤ እዚህ ሳድረስ በመድረሴ ከልብ አመሰግናለሁ በራሴ ስራ በሚቀጥሉት ወራቶች በቅርብ ቀን ያው እንገናኛለን ብዬ አስባለሁ እሺ እናመሰግናለን ጥሩ ስኬት ጊዜ እንዲሆንልህ እንመኛለን ምናልባት ያው አንዳንድ ጊዜ አንዳንድ ተወዳዳሪ ነው የምናሰናብተው ሳስበው ያው ሁሌም አይገጥምም ግን ሁለት ተወዳዳሪ ሲሆን ለመደጋገፍ ይመቻል እንደያልኩ ነው ለማንኛውም ማድን በዚህ መድረክ ላይ በጣም ከሳምንት ሳምንት አቀማቸውን ያሳደጉ ከመጡ ምርጥ ብቃት ካላቸው ዳኞች በተደጋጋሚ ከመሰከሩላቸው ተወዳዳሪዎች መካከል ነበርክ እስካሁን ጉዞህ ምን ይመስላል ምን ተሰማ ማመስገን ፈልገውም ካለ እሺ በመጀመሪያ እዚህ ላደረችሽ ለአምላክና ለድንግል ማርያም ክብር ምስጋና ይግባ በሷ ነውና እዚህ መድረሴ በመቀጠል ሁላችሁንም አመሰግናለሁ የፋናል አምሮትን ዳኞችንም በጣም አመሰግናለሁ ጓደኞቼ በማቀርባቸው ስራ በመጨመራቸው ዜማዎች ያግዙኝ ነበር በግጥም ያግዙኝ ነበር ሁላችሁንም አመሰግናለሁ ለኢትዮጵያ ህዝብ የምለው እመኑኝ ትልቅ ሙዚቀኛ ሆናለሁ ጠብቁኝ እኛም እናምናለን ለዝክክል እና አመሰግናለን በፍጹም ተሰናባች አመስልን ፈገግታ ብቻ ይበቃል ያሸናፊነት ስሜት ነው ይሄ ያው በድክበት ሁሉ መልካም ነገር ይጻፋል እሺ ማድን ያው ዘንድሮ የአካውንቲንግ ኤንድ ፋይናንስ የአራተኛ አመት ተመራቂ ተማሪ ነው ወሎ ዩኒቨርሲቲ የካልተሳሳትኩኝ የመካኒካል ኢንጂነሪንግ ተማሪ ነበረ ለሙዚቃ በሚል መስዋዕትነትን ከፍሎን ወደ አዲስ አበባ መምጣት ሲደርታ የሙዚቃ ትምህርት ቤት ለአንድ አመት ያህል የሙዚቃ ትምህርት ተምሮ ተመርቋል በቅርቡ ደግሞ በአካውንቲንግ ኤንድ ፋይናንስ ይመረቃል ሆኖም ግን ይሄንን እናቴ ስለምትፈልገው ነው እኔ የምማረው እንጂ ሙዚቃን እንደ ሽፋን ነው ይሄን የአካውንቲንግ ትምህርቴን እንደ ሽፋን ነው ለሙዚቃ የምጠቀመው ብሎ ሲናገር እንግዲህ ሰምቻለሁኝ ጥሩ ሙዚቀኛ እንደሚሆኑ ሁለቱም ተስፋ እናደርጋለን መልካም ጊዜ እንዲሆንላችሁ እንመኛለን ይምራፍ ባለፈው ሳምንት አንድ ነገር ስናነሳ ነበር በየሳምንቱ ተለዋዋጭ የሆኑ ለተወዳዳሪዎች ነው አንደኛ ይወጡ እየመጡ ያሉት ለምሳሌ ዛሬ አንደኛ ሆኖ ያለፈው ሄኖክ ባለፉት ሳምንታት ሁለተኛ ሶስተኛ ነበር ሲሆን የነበረው ያለፉትን ሁለት ሳምንታት በተከታታይ ኪሩቤል ነበር አንደኛ ወጥቶ ሲያልፍ የነበረው ከዚህ በፊት መቅደስ ወጣ ታቃለች ሌላኛው ሄኖክ ወጣ ያቃል ኃይለ ኢየሱስ አንደኛ ሆኖ ወጣ ያቃል ያ ማለት አምስቱም ተወዳዳሪዎቻችን ወደ ቀጣይ ወደ ፍጻሜ ዋዜማ ያለፉ አምስቱም ተወዳዳሪዎቻችን በተለያዩ ሳምንታት አንደኛ ሆነው ከፍተኛ ነጥብ አምጥተው ያለፉ ተወዳዳሪዎች ናቸው ስለዚህ ቀጣይ ሳምንት ከፍተኛ ፍክክር የምናይበት በዛው ልክ ደግሞ በዚህ ምራፍ ፈጽሞ አሸናፊውን ደግሞ ለመለየት እጅግ ከባድ የሆነ ውድድር ነው የተመለከተን የነበረው የዛሬ ሳምንት እንግዲህ በግማሽ ፍጻሜ እንዲሁም ለአራተኛው ያሸናፊዎች አሸናፊ ውድድር ዋዜማ በሆነው ውድድር ላይ የምንገናኝ ነው የሚሆነው ይሄ ማለት የሚቀጥለው ሳምንት የሚያልፉ አራቱም ተወዳዳሪዎቻችን 3.3 ሚሊዮን ብር ለሚያስገኙ ለአራተኛው ያሸናፊዎች አሸናፊ ውድድር ማለፋቸውን እርግጠኛ ይሆናሉ ነገር ግን የደረጃ ጉዳይ ስለሆነ ነው ፉክክራቸውን የሚያደርጉት ማለት ነው እስከ ፍጻሜ መዝለቅ የሚችሉ አራቱ ተወዳዳሪዎች እነማን ይሆናሉ የዛሬ ሳምንት በቅጣት ስርጭት ላይ እንግዲህ ተገናኝተን ቆይታ አስተዳደር
የምታውቁት ይሆናል በተለየ መልኩ ያሸናፊዎች አሸናፊ አራተኛው ማለት ነው በጉጉት ይጣበቃል እንደ ሁል ጊዜም ከዚህ ቀደም እንደነበሩት ያሸናፊዎች አሸናፊ ውድድር ላይ በየሳምንቱ ተጋባዥ እንግዶች ይኖሩናል እንግዲህ ታላላቅ ድምጻያን ታላላቅ አቀናባሪዎች ግጥምና ዜማ ደራሲዎች እንዲሁም እውቅ የሆኑ ሰዎች ከሙዚቃ ጋር ቅርብ ግንኙነት ያላቸው ሁሉ ታዳሚ የሚሆኑበት በጉጉት የሚጣበቀው ያሸናፊዎች አሸናፊ ከሁለቱ ሳምንት የምራፍ 15 ፍጻሜ በኋላ በጉጉት ይጣበቃል ግን ይህንን ምራፍ ከፍተኛውን ገንዘብ የሚወስደው ማን ነው የሚለውን የምናውቀው ነው የሚሆነው ለማንኛውም እስካሁን መርጣችሁ ፈቅዳችሁ የምትወዷትን በተለየ በጉጉት የምትጠብቋትን ቀዳሜ ከኛ ጋር ስላሳለፋችሁና አመሰግናለሁ እንግዲህ አብረናችሁ ቆይታ ያደረግነው እንግዲህ ተወዳዳሪዎቻችንን እያጀበ ኮከባ እንዳብሮን ነበር ዳኞችም ደግሞ እንደሁል ጊዜው ከልምዳቸው ከውቀታቸው ያጋሩ ለተወዳዳሪዎቻችን አብረውን ቆይታ አድርገዋል አዳና ረጋና ምህረት ዮሴፍም አብረናችሁ ነበር በያላችሁበት ቸር ሰንብቱ